ፒያሳውስ መኖር ለንደን የነሱ በጣም አስቸግረው። ፒያሳ ለትዳር ፈላጊዎች በፍጹም አትመችም ብል ማጋነን አይሆንብኝም። ከኔ ፍቅሬው ተነስቼ እስቲ ራሴ ልምዶች ላካፍላችሁ። ለተለያዩ ሴቶች የትዳር ጥያቄ አቅርቤያለሁ፣ ቢሆንም ግን መልሳቸው በጣም አናዳጅና አሳዛኝ ነበር። ሺት ቺማ ሰብለት ባላለች ልንለያይ ስንል የተናገረችኝ ቃሌ ነበር። አንተ በጣም ራስ ወዳድ ሰው ነህ። ነገሮችን ሁሉ ማድረግ የምትፈልገው ከራስ አንግል ብቻ እየተመለከትክ ነው። እስቲ መጀመሪያ ስለ ትዳር ከማሰብ በፊት ራስን ቀይር። እስቲ ሰው ሁን። ግልግል ነው። እግሯን ተመልክታችኋት? ሲፈጥራት ሸፋፋ ናት። ታዲያ ሸፋፋት ብቶ ከመኖሩ ራስ ወዳድ ሆኖ መኖር አይሻልም? ቆይ እስቲ ራስን ካልወደድኩ ታዲያ ማን ልውደድ? እቺ ደግሞ ቲቲ ትባላለች። BMW መኪና በጣም ትወዳለች። አኒ BMW ከገዛልኝ አሁን አገባለሁ። ባባይ ሙት አገባለሁ። ሲሪየስ አናቴን አንስታ በድንጋይ ብትለኝ ከዚህ ንግግር አይብስብኝም። እንዴ እኔ ለሷ BMW ከመገዛ በBMW መገጨት አይቀለኝም? እንዴ አልነገርኩ ነገር አለ። ምንድነው? ችግር የለውም ነገር ይሄ ልጅ አለኝ። አትጨነቅ፣ ሶስት ብቻ ናቸው። እንዴ አሳድግልኝ ነው እንዴ ታዲያ? እቺ ደግሞ ሁሌ ታገሰኝ ታገሰኝ ትለኛለች። ምክንያቱን ስጠይቃት ባላለኝ ግን ደግነቱ በጣም ታማኝ ይሞት ትንሽ ነው ታለ ትንሽ ታገሰኝ ትንሽ እኔ ራሰ በራው እንድንም ወደው አላደ መላጣ ነገር ሷብ ይያለላጭ ነገር ቀው እንዳልወድም ያስጣላኛል። እቺ ደሞ ይስራዋን ይስጣት ሞራሌ ነው የነካችው። አላገባህም? ስንቴ ነው ምነግር? አይገባህም? እኔ ግን አገባህ ይሆን? እኔ እንጃ። ጸባዬ ፒያሳ ውስጥ ከሚኖሩ ከአብዛኞቹ ላጤ ወንዶች እንደሚለይ አውቃለሁ። በእውነት ነው የምላችሁ፣ ደግነቱ አንዳቸውን እንኳን አላፈቅራቸውም። ለምን ትዳር ትዳር እንዳሰኘኝ ምክንያቱ ገብቷችኋል? ምክንያቱ አባቴ ነው። አባቴ ትልቅና የተከበረ ሰው ነው። ይሁን እንጂ እኔ በተገላቢጦሽ እዚህ በተበዳሪነት አንቱታን አትርፌያለሁ። አባቴ ለእያንዳንዳችን የሚሆነን በቁም እያለን የሚሰጥ የውርስ ገንዘብ አስቀምጦልናል። ይህንን ገንዘብ እንዲሰጠን ግን የግድ ባለትዳር መሆን ይጠበቅብናል። የግድ ለአባቴ አራተኛና የመጨረሻ ልጅ ነኝ። እዚህ ሀገር ውስጥ ያለሁት እኔ ብቻ ነኝ። እኔም ሴቶች ቢገግሙብኝም አሁን ባለውበት ከወንድሞቼ ላለማነስ እየሞከርኩ ነው። ቢሆንም ግን አልቻልኩ። ሳልወድ በግድ ወደ አባቴ ሀሳብ መምጣት ግድ እየሆነብኝ ነው። ሁለተኛው ያማረረኝ ደግሞ አውስትራሊያና ኢትዮጵያ እየተመላለሰ የሚኖረው አብሮ አደግ ጓደኛዬ የዳዊት ትረባ ነው። አጅሬው አሁንም በየመንገዱ ከዚች መኪና ጋር ትዳራለህ አይደል? እሷ ከላይ አንተ ከታች ደስትሉ። አባቱ ምን አይነት ሀብታም ሰው እንደሆኑ ብታቂ ኖሮ ግርም ነበር የሚልሽ። አግባ ብር ልስጥ አለው እሱ ይፈዛል። ነገሩ ምን ያርግ ልጁ? እናንተ የሆነ ነገር ካላያችሁ አታገቡ። ይቅርታ ስሜን አላስተዋወኳችሁ። ብሩክ እባላለሁ። አንድ የግል ድርጅት ውስጥ እሰራለሁ። ዛሬ ስራ መግባት አለብኝ። በጣም አርፍጃለሁ።
ሃይ ሳይስ ዲ ብሩክ ይትናት ነው ኳስ አይቷል ቢሲ አይቷል ሶስት ጫዋች አልፎ ኮኒ ያገባ አይገርም እንዴት እንዴት ነው ማታየው ዲ በጣም ኮኒ ሶስት ጫዋች እንዴት ነው ማታየው ቆይ ግን ዲ አተ ይትናት ነው ኳስ አይቷል ማጂ ነው ራይ ሚሞቶ እንደዚህ አይነት ቆንጫጭ ሴቶች ሲቪያቸው ሊያስገቡ ነገር ሲመጡ ነው። እንዴት ታምራለች በእናታችሁ? እኔ ደሞዝም ላይም ቢሆን ተቆርጦ ቢከፈላት አረ ሙሉ ደሞዝም ቢሆን ተቆርጦ ቢከፈላት አይቆጨኝም። ምን ምንድን ያልኩት? በስማ የሴጣን ጆሮ ይደፈን ጌታዬ ሆይ እኛ ወንዶች የሴት ቂት ስን የምንናገረውን አናውቅም እና ይቅርበልን። በነገራችን ላይ ዛሬ ምክትል ማናጀርነት ሹመቴን የምቀበልበት ቀን ነው። ስለዚህ ዛሬ ለኔ ልዩ ቀን ነው። ምን ነው ሰላም አይደለሽ ወንዴ? እንጂ በኔ ደስታ ከእንዲህ ቆዝሚ ወደን አልሰማም። የመስራት ሰው ሁላችሁ ሲያንተ ነው ስለኔ ምን ወይኔ ጉዴ ያንተ ማን ነገር ምን ምክትል ስራ አስኪያጅ አንተ ተሆናለህ ብለህ ስትጠብቅ በላይች ላይ ኢሳያስን ኮሽ ሆኖ ኢሳያስን ምክትል ስራ አስኪያጅ አርጎ ሾሞ ነው የምትይ? እሺ መደብደብን ዛሬ ጧት ተሰጠውት አናገራለሁ። ብሩክ አይ መስጠት ነበርበት አይገባው ማለት አይ መስጠት አይደለም በእውነት አይገባው ጭራሽ አይ ይውለ ጨዋታውን እየተበሳጨ አይየም በቃ እንኳን ቀይ ብጫማ አይገባው አላየም ተናድጄ እንደውም ተኝ ግራ አይገባው በቃ እንደ ብለን በላይ ምንድነው የሚሰማው? ስንት አመት ሙሉ ስጠብቅ የነበረውን ስልጣን ለኢሳያስ ሰሳልፈ ሰጠው? የድርጅቱ ኃላፊ ነኝ እንጂ አንተ አይደለም። ኢሳያስ ደግሞ ካንተ እንደምሻል ነው ያለው እንጂ ቆይሱ ከኔ የሚሻለው በመንድ ነው? ይሄው በስራ ሰዓት እንደሆነ ስለኳስ ነው የሚያወራው። በትምህርትም ቢሆን ከሱ የተሻልኩ ነኝ። እንደውም ደስ አለኝ። በጣም ደስ ስላለኝ ሰጠሁት። አሃ ደስ እንዳለ ነው ሁሉንም ነገር የምታረጋው ማለት ነው? አሁን ውጣልኝ። Get out! ስልጣን አንገቴን ደፍቼ ስለሰራው ስለብቆይ ነበር ስልጣን አሰልፈት ሰጣለ እንደ ጻል ልጅ ማስጋ ከረመን ነው ስለ ተላኩ ነው ብሎ ሚስቴናት ብሎ አባቴ ጋር ሞሰር ነው የሚያወጣው። ይሄም ሊሆን አልቻለም። ይቅርታ ግን ከድፍረት አትጠርቅኝ። ሀሳብሽን ቀየርሽ ደውይልኝ። እሺ ችግር የለውም። ሰላም ተቆይኝና ስለ ስራሽን ብትጂ ግን ጥሩ አይመስልሽም? ምን አደረግ? እቺ እኔ ቁልፍ አጥቼ እዚህ በር ላይ ከተገደርኩኝ ስንት ሰዓቴ ነው? ሰሚ ወይኔ ሶሪ በቃ ይቅርታ። ልንገርሽ እኔ ስራ እየሰራሁኝ አንቺ መቀለቤ ሳያንሰኝ እንደገና አንቺ ለኔ እንደዚህ ማይረባ ባሪያ ትሰኝሽ? ሰብለ
በጓደኝነታችን እንደዚህ አይነት ክፉ ነገር አትናገሪኝ በእናትሽ። ምን መናገር እንዳለብኝ ደግሞ አንቺ አትነግሪኝ። አፉሪንም ላችን የገዛውልሽ ነይ በሩን ክፍቼ በጣም አብዝተሸዋል። ነይ ክፍቼ በቃሽ በሩን። ሃሎ ሜላት። ተስማምቻለሁ። ምኑን? በተነጋገርንበት ጉዳይ ተስማምቻለሁ። አመሽበታል ማለቴ ወሰንሽ? አዎ ወሰኛለሁ። እሺ ስልክን እንጠብቃለን። አስቀየምኩሽ አይደል? አላስቀየምሽኝ። በእናትሽ በጣም ይቅርታ አድርጊልኝ። ተናድጄ ስለነበር ነው። ችግር የለውም። ደግሞ ከአሁን በኋላ አትጨነቂ። ብሩክ ስራ አግኝቻለሁ። ብሩክ ደወልሽ ነበር? አዎ ነገ ጀምሪ ብሎኛል። ምን ምን የኔ ቆንጆ እና ታረልቲ ጅብሮ ተሽኝ ሽቀፍ ዋው አንተ በጣም ነው የምትመቸው በእናት። ምናልባት ግዜር ላንተ ይሆናል ያመጣው። ካም በኋላ ግን ብሩክ ምታይናል። በቃ ቺክ ላይ ቀስቀዝ ነው ምሎ አንዳንድ ነገሮች አስተካክዬ መጣሎሽ። በልበል ቸኩላለሁ። ቻው ቻው እደውላለሁ። ወይ ይቅናሽ ጓደኛዬ። ቻው። እሺ ይቅናሽ። ቻው ቻው። ዛሬ ምን ነክቷት ነው በእናትሽ? እንደው አምላኬ እንዳታዋርደኝ። እቺ መኪናውን ከተነሳች ይሄንን ሳምንት ሙሉ ቀን ጾምላለሁ። ወጥቶ ተወበቀ ጌታ ተነሳች። ቅርበልኝ ተነሳች። መኪና ሙዚቃ የላትም እንዴ? መኪና ሙዚቃ የላት። እኔ ራሴ ዘፍንልሻለሁ። ዋሽቶን ለመኖር ራሄ አይችልም ልቤ ለለለለለለለለለለለ እኔ አላጣም ሰላ አዲስ አበባ እንደናችማ And I gala it yo bien it yo bien it yo bien ye nyame mekya.
አንዴ ባንድ ጎረምሳ ልታስቀናኝ ብላ እኔ አንተ አባት የሀገር ቆረጃጅ እያቀያየርኩ ሳያት ጊዜ የራሷ ጨጓራ ልጣ ቁጭ አትልበስ ይህ ያለፈ ነገር ነው። አኮረብሽ እንዴ? ፕሊስ ባክ እስኪ ፕሊስ በና እንደሆነ ስለኔ ትዝ የሚል አንተማ ጎረምሳ ሆነ ሁሉ አልጋ ላይ ትሸራ ነበር። ምን አልጋ ላይ ብቻ ሶዋኔ ምንጣፍ ላይ ያገኝ ብለ ዳረስ ነው አኮረ ያለፈ ነገር እኮ ነው። ተጫወቱና ሚላቴን ልጅን አስቀየም ነው እንዴ? ቀልድ አይደል እንዴ? አይ ደክሞት ይሆናል። አኩራይ ሜላቲ ከተዋወቃችሁ ስንት ጊዜ ሆናችሁ? አመታችን ነው። የተዋወቃችሁ ስኩ አልነገረኝ። ያው ጓደኛው ሰርግ ላይ የተዋወቀ ከዛ ወድድ እንዴ ደሞ ይሄ ልጅ ምን ባደርገው ይሻለኛል ይያልኩ ስጨነቅ በእውነት ገላገልክ። ከሰሞኑ ትንሽ ድግስ ቢታዘጋጅልሃል። ዲያፓፓ ምን ያርጋል ግስ ብለ ነው? እዛ ጓደኞቻችንን ጠርተን እዛ ነው ተጋባ ነው ሁሉ ነገር ጨርሰን የመጣ ነው። እንዴ እንዴ ሰማለም ጎረቤቶችስ? ጎረቤቶችንም እኮ እንትን ማለት አለብን። ገብቷል። ከዛም ልጆች ሲያገቡ ካስቀመጥኩት ገንዘብ ላይ አንተም ድርሻህን ትወስዳለህ ማለት ነው። ዲያፓፓ አንተ ለስንቱ ሰተት ሽሏል። እኔ እውነቴን ነው አንተ እንደዚህ ይበልብዬ እንጂ ምንም አይሰራልኝ። እሱን እንኳን ተው። ይሄ ከብዙ አመት በፊት የገባሁት ቃል ነው። እኔ ልጄ እናትህን ሳላገኛት በፊት ብዙ ባክኛለሁ፣ ገንዘቤንም ጨርሻለሁ። ይህን የማደርገው ደግሞ ዳግም ልጆቼ ላይ ይሄ ነገር እንዳይከሰት በማሰብ ነው። በቃ ሁሉንም ሌላ ቀን አጫውታለሁ። አሁን አንተ ማረፍ በል። ሻባባ ደህና አደር። በቃ ተቀይመ ነው እንደሄድከው? ትንሽ ድካም ሰምቶ ነው። አትተኛም? እኔ ነኝ እዚህ ጋር የምተኛው። ሙች ሙች አለ። እኔ እዚህ ጋር ነው የምተኛው። አሁን ችግር የለውም እስከኛ። በእውነት ይመቸኛል። እግዚአብሔርን ስጋተኛ። ለምን አደረው? አቶ ብሩክ ምን ነው በጧት
ለሊቱን ጥሩ እንቅልፍ አልተኛሽም እንዴ? አሁን የገባበት ጉዳይ ያሰብኩ ማመን አቅቶኝ እኮ ነው። ላጭር ጊዜ ነው። ገንዘቤ እንደተቀበልኩ ሁሉም ነገር ያበቃልታል። እኔ ግን የቤተሰቦችን ደስታ ሳይ በተለየ እናትህን ኃጢአተኝነት ነው የተሰማኝ። እንዴት? በቃ የዋህነታቸው በሳላይ እኔን ትሪት አደራረጋቸው። ቆይ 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 ግን ለምን የእውነት አግብታ አታስደስታቸው? አንቺ እንደምታስቢው ቀላል አይደለም። ማለት ላንተ የምትሆን ሴት አጣክ? አረ እኔ አልወጣኝም። ማነው? አጉል ሰዓት መጣውባችሁ እንዴ? ሜዳት የቁርስ ደርሷል። ምን ጣጣ ነው? ሶፋውን እኮ በጣም ነው ያየችው። አሁን በቃ ተጠራጠረ ማለት እኮ ነው። ከእንግዲህ በኋላ ምን እንደምናረክ ታውቂያለሽ? ስንተኛ ማርክላችን ትራስ አስገብተን መሆን አለበትሽ? ብሩኬ ባለቤትን አታጎርሳትም እንዴ? ብሩኬ አታጎርሰኝም? ምራዙ በእጅሽ አባይ ምን ነው? ከኔ ይምጣ ብሎ እኮ ነው። ምን ያህል ጊዜ ሆናችሁ? ከተጋባን? አዎ፣ ከተዋወቃችሁ? አመት። አመታችን ነው። የተዋወቃችሁ? የኢትዮጵያ ንግድ ባንክ። ብሩኬ ትረሳለህ እንዴ? ኢትዮጵያ ንግድ ባንክ እኮ ልታናግረኝ የመጣበት ቀን ነው። ጓደኛ ሰርግ ላይ የተዋወቅ ነው። ልክ ነች። አዎ፣ ጓደኛ ሰርግ ላይ ነው። እየበላሽ ይገርምሻል። በፊት ልጅ ያለን ከዳይት ጋር በዚህ ጋር ሳይክል እንነዳ ነበር። ዳይት ማለት የልጅነት ጓደኛዬ ነው። አውስትራሊያ ነው የሚኖረው። በቅርብ ቀን ይመጣል። አስተዋውቅሻለሁ። መታቸው እንዴ?
አምጮኝ አጥፍልሻለሁ ሜላቴ። ከዛሬ ላይ ይሹም እንዴ? እንዴ? የማይከል አድናቂ ነህ እንዴ? በጣም ይገርምሻል፣ ኤሌመንተሪ ያለን ለሁሉም ጓደኞች እኔ ነበርኩ መደነስላቸው። እስኪ አሁን ለኔ ደንስልኝ። አሁን እዚህ አሁን ብዙም እኮ አይደለም እንደ ድሮ። ችግር የለም። እርግጠኛ ነሽ? የመጣውበት አላማ ለዚህ አይደለም። እሺ ተረጋጊ ልጅ። ሰብለ ከጥራኛለች መሄድ አለብኝ። ሜላት እሺ አሳዝነኝ ነው እንጂ አሁንም ላባረር ነበር። ከዚህ ቤት የጠፋው ሴት ስታሳደድ ነው። ሴታ ሴት መቼም መጥፊያ በሴት ነው። አንተ ዚኛ ብለን ሳይሆን ለወድ ነው የምትመጣው። አንተ ሆዳ አንድ ዚህ ብቻ ናወርሽ ተሮሽ እሺ ና የኔ ጌታ መቼም ያላንተ አይሆንልኝ። ና የኔ ጌታ ና Sevişi beyan, bir gel, sevişi beyan, bir gel.
የልጅነት ፍቅረኛ ነች። ሰናይ ትባላለች። ስታይ ደስ ያላት ትመስላለች። አንተ ግን ምንም አልመሰለህ። አዎ እኔ እንኳን ብዙ አሁን አትመቸኝም። እኔ እኮ እየቀለድኩ ነው። እና ቤተሰቦቹ ፊት ነው እንደዚህ የምትቀልደው እንዴ? ሜላትዬ፣ እንደዚህማ መሆን የለብሽም። ፊትሽ እኮ እንዳለ ነው የተቀያየረው። ይህ እኮ ለእነሱ ምን ያህል እንደምትንቀኝ ነው የሚያሳየው። በዛ ላይ ቤተሰቦቼን ጓደኞቼን ጥዬ መጥቼ፣ አንተ ግን ኧረ በእናትህ ሰው እንዳይሰማ። እሺ በቃ በጣም ይቅርታ። ሌላ ነገር ያደረጉሽ እኮ አስመሰልሽው። ቆሽ ሰሞኑን የከፋሽ ነገር አለ? አዎ። ምንድን ነው ንገሪ ለኔ። ምን ሆነሃል? አንቺ እንዳልሽው የመጣንበትን ዓላማ መርሳት የለብንም። ሄሎ ብሩኬ። ሄሎ ብሩኬ፣ መምጣቴና አልሰማህም እንዴ? ዴቭ፣ እኔ አናምን መሽንታ ችኳን ይዘህ መምጣትህን ሰምቻለሁ። በእናትህ ስም ስንገናኝ ነግራል። አሁን የት ነህ? አዎ ቤት ያለሁት። ንገ እሺ። ዴቭ፣ በቃ እዛው እዛው ንገናኝ። እሺ ይህ ባለፈው የነገርኩሽ አውስትራሊያ ያለው ጓደኛዬ ዴቭ መጣ። እውነት? አብረን እንመጣለን ያልኩት። ውሸት አግብቻለሁ ብለህ ቤተሰብ ሸወድክ። መጣሁ። ቆይ አንተ ይህን መናገር ለምን አስፈለገ? ትንሽ አታፍርም? ምን ማለትሽ ነው? ዴቭ ማለት እኮ በጣም ጓደኛ ነው። ሂድ።
መጣው። አንተ እጅግ በጣም ማርነው እንደምታምረው። ደሞ ለዚህ ተራ ሴት ታካብዳለህ እንዴ? ኧረ አይባልም እንዴ። እኔ አልኩህ ጆት ባልባክ። ለማንኛውም ስልክ ዋስለኛ አንዳንዴ ይዣት ቦታ አይደብርህም አይደል? ብሩኬ ምነው ይደብርሻል እንዴ? ኧረ ብትዝናኑ ብትገናኙ አብራችሁ ብታሳልፉ። ዮናቴ አንተ እኮ ወንድሜ ነህ። ከብሩክ የተቀበየዋለሁ። አንዳንዴ የደውልኩልሽ እንገናኛለን። እሺ ቁጥሬን ሰጣህ? ችግር የለው እንገናኛለን፣ ደውልልኝ። አዎ እንደውም አንዳንዴ አብራችሁ ምናምን ተገናኛችሁ ብታሳልፉ ደስ ይለኛል። እውነቴ ነው። ቢ እንጂ ሜልዬ ምግቡን እኮ ተውሽ የበላው። ቤተሰቦች ውስጥ ታገኝ እንኳ እንደዚህ ደስ አላለ። በጣም ትወደዋለህ እንዴ? ስንት ታሪክ መሰለሽ አብረን ያሳለፍነው። ይገርምሻል፣ እኔ እንደውም የምፈራውም እንደሆነ ታውቂያለሽ። እንገናኝ ምናምን እያለ እንዳያጨናንቀኝ ነው። ታዲያ ምን ችግር አለው አግኘው እንዴ? አንቺስ? እኔማ ችግር የለውም፣ መጽሐፍ ምናምን እያነበብኩ ውላለሁ። ምን ስልክ አላውቅም። የዳይ ቁጥር ነው። አናግሮ አንተ ፈልጎል። አናግሮ ይችላል። ቻለ እንደ ደወለልሽ። ቆይ ምን ሆነሻል? አክብሮ ሲደውልሽ አታናግርም እንዴ? አናግሮ ቅር አይልም በፍጹም። ሄሎ ዴቭ እንዴት ነህ? እኔማ ደህና ነኝ። ምን ሆናለሁ? አንተ እንዴት ነህ? እንዴ ችግር የለውም እንገናኛለን። እንቸግራለሁ። አዎ ሰላም ገብተናል። እሺ እሺ እመጣለሁ። እልልሃለሁ። እሺ ቻው። እንዴት ሰላም ብለዋል? ምን አለሽ? ነገ እንገናኛለን። እሺ አልኩት።
by. Girls be looking like they be fly. I pimp to the beat, walking down the street in my new the freak. Yeah, this is how I roll, and I'm. Sexy and I know it. ሚላቲዬ ደብሮሽ አለ በል? ትንሽ ተጫጭኖኛል። ታዲያ ምን እንደሚያስፈልግሽ ታውቂያለሽ? ማሳጅ። እውነቱን? ማሳጅ እኮ በጣም አሪፍ ነው። ታዲያ ብሩኬ ለምን አንተ አታሸኝም? ይኸውልሽ አንቺ አብደሻል አይደል? ምን ችግር አለው? አንቺ አብደሻል ማለት ነው። የኔጅ ያልፈው ወሰብ ሰለማ በ30 ደቂቃ ውስጥ የማሳች ወታይን ታይዋለሽ። ታፈረ ምን ነው በጣም አበዝ ታግሰናል ፕሊዝ እሺ ዴቭ አዲስ የገዛሁትን ጫማ አየው የቻይና ጫማ ካላመንክ እንካየው እናረጋግጠው ብሩክ በኋላ ነው ያለው እሺ በኋላ አታዩ እሺ ስትጨርሱ ታዩታላችሁ አታዩ ነው አለ እሺ ስትጨርሱ የቻይና ይሁን አይሁን አብረን እናረጋግጠዋለን እሺ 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 ብሩክ በኋላ እዚህ ደጅ ነው ያለው እሺ በኋላ እሺ ስንጨርስ እሺ ታዲያ እሺ እዚህ ነው ያለው እሺ እሺ እንዴ? ኦ ካም ኦን ብሩክ ያወራን አልኩ አይደል? እንዴ? ዛሬ ከምን ሆነ? እንዴ ምን ታወራለህ? አንተ ብቻ እኮ ነው የምታወራው። እንዴ? ሜላቲ እራስሽው እኮ ግድ ማዘር ለራት እየጠበቀች ግን ምን እንደረሳው ታላቅ ወይ እንዴ? ቆይ ጀስ እንዴ ብሩክ አንዴ ታረጋለህ እንጂ እንዴ ቆይ ለምን አንተ ሜላት እርግጠኛለሽ? እሺ ነው የሚሻለው። እስኪ ምን ሰይድ? ምንሽን ቆይ? ምን ማለት ነው? እኔ ሽራፊ ጊዜ የለኝም። በቃ ሽራፊ። ሜላት እርግጠኛለሽ? እ? ሜላት ሁለት ያቀይመናል ከቤት ሰጥተህ እኔ ምሬ ላንቺ ነው። እ? ታዲያ ብሩክ የሚሻለው በዛ ላይ ጊዜው ገና ነው። አንኩ ወጥሰን አብራችሁ ትገናኙ ይፈሳል ማለት ነው።
ከቤተሰብ ጋር እንለያየ አስችመኝ። ያለው ዋት ዩመን ዋን በሚል ትምርት ኮርስ ያለውና አንድ ሴት ካንዶ እንደበቃ ምልትፈልግ እንደምትችል አይኗና ይጫውቃል። እንግዲህ አንተን ያገባች ሴት እድለኛልች ማለት ነው። እድለኛ ነሽ? ኦ ኦ ቴንክ ዩ የኔ ቆንጆ። አ መቼ ለማግባት አሰብክ? ማሪ ጥሩ ነው። ሎ እንዴት ነበር? እባክህ ደክሞኛል ልተኛበት። ጭራሽ አድክሞ መለሰልኝ። በገዛ እጄ አስተውቂ በገዛ እጄ። ዛሬ በጠዋት ወዴት ነው ባክሽ? ደጋ ዛሬ ምን ብትዝናኑ ብትገናኙ ምንም ችግር የለውም ማለት ግን እናም እስከዚህ የተለየ ነገር ምን አልኩሽ? አሁን አንጨቃጨቀ ዴቭ ሀመሯን ይዞ እየጠበቀ ነው። እንኳን ሀመር ለምን ሄሊኮፕተር ይዞ ይሻል? አንተ ነገር ልንገርሽ፣ እኔ ብሩክ ምንም አይነት ነገር ግድ የለኝም። እሺ
ደሞ ዛሬ የት ነው የሚወስዳት? ቆይ ስትል ከተላቸው ሰስተናል መሰለኝ። ወደኋላ እንመለስ። እሺ እንመለስ። ዛሬ ተበለው ተበለው በቃ ተበለው። ማለት ምን ተረገበ? የአቶ አበጋዝ ቤት አይደለም እንዴ? አበጋዝ አባት ይጥፋ ሌባ ባዶ ይመስል ሊዘርፍ ገባትን? አይደለም። ዝም በል። ለውጣ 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 ፍሬ ተረጋጋ በእናት ለውጣ። እሺ ለውጣ። ትሄ ቆይ ነው ሀል ወራልታ ነው ወይ ትልከይ ሰኔ ዚኖ እንደ ቤትሽ ዝም ታን ነው እንዴ? በሰላም ነው? ምን አባገባ ትሄ የማልጅ እንደማቀር የማልጅ ነው። ተስፋይልኝ ተስፋይ ተስፋይ ፍልፍታችን ያለው እንዴ? እኚ ባለጫማ ፋብሪካው? አዎ ባለፋብሪካው። አዎ እኚ ጫማ ፋብሪካ ያለው? አዎ። ታዲያ ምን ነው መኪና? ይቅርታሽ ስላላወቀኩ ነው። ችግር የለም ተረግባ። ቸኩላለሁ ሌላ ጊዜ። ቃን ዛሬ ማታ አብረንና እህ ዛሬ ማታ አብረንና በሚገባ አግኝሽ የግቢውን በር አስከፍቼልኝ እደውልሻለሁ። እሺ ወረጃ። እሺ ተረጋጋ ብሩኬ። ዛሬ ሰላም አይደለም እንዴ? አረ ሰላም ነኝ።
ሰላም ነኝ። የውሃ ምን ይሆናል ብለሽ ነው? ሚስቱን ያስነጠቃል እንጂ። እኔ ምንሽ ለምን አትጋቡ? ሙች ለምን ተጋቡ? እሺ አሻገረው በላይ ሻገረው በላይ ወይ ሸገረል ጓደኛዬ መቼም አንደኛ ሚዜው እንደሚያደርገኝ አልጠራጥርም። ሞት ይሻለኛል፣ እውነት ነው፣ ሞት ይሻለኛል። ኧረ ብሩኬ እንደዛ ባህል ተመስገን ነው ማለት ያለብን። ያልተነካ ይገርሳ ግልግል ያውቃል ነበር። አንቺ ተመስገን በይ። የፒያሳ የለው ማባይ ብሩኬ ብሩክ። አቤት። ሰሞኑን ምን ኖራት አትበላም? ያው ውጭ ስለመባላ። ቆይ ቆይ፣ ሜዳት ምን ነው ጠፋች? ያው የስራዋ ባህሪ ነው። ነው? አዎ። ምን ነው አመሸሽ? በሰላም ነው እንዴ? ብሩክስ ጠይቀው ስራ ነው ታዲ? ትንሽ ራት በይ። እዛ በልቻለሁ።
ቆይ ግን አንተ ለልጁ ቃል የገባህለትን ገንዘብ ለምን አሰጠውም እና ይገላገልም? ልጅቷን ቢሆን እኮ እያመሸሽ የምትመጣው ሰልችቷን ሊሆን ይችላል። እኔም አስቤበታለሁ እባክሽ። ትንሽ ሊያቸው ብዬ ነው። ሩክ ምን ሆናል? ምን ሆናል? ምን ሆንኩኝ? እያለቀስኩ እኮ ነው። አባቴ ዝም ብሎ ይለ አባቴ አባቴ ምን ሆኑ? ሁሉም ነገር የተሟላላቸው ከራሳቸው አልፎ ለአንተ የተረፈው አይደል እንዴ? አረጀኩ አባቴ አረጀኩ። በእናትሽ ግዴለ ምንድን ነው የሆንከው? ንገረኝ። ምን ለመስለቅስ? አንቺማ አባቴ ስላሉኝ ነው። ምንም አይመስልሽም? ወይኔ አባቴ። ተው ልጄ፣ አንተ ብዙ ባል አንቺ አባቴ ስላሉ ነው አይደል? ከእሱ ጋር ግን እንደዚህ አይነት ነገር ውስጥ መግባት አልነበረብሽ። በዛ ላይ እኮ ብዙ ሴቶች ነው የሚያወጣው። ቆይ በሽታው ቢኖርበትስ? እንዲ ቆይ ሚልጌ፣ እኔ አውቄ ማልቶን ብዬ ከእሱ ጋር ለመተኛ ትፈልጊ ምናምን መሰለሽ? እና አረ አይደለም፣ በቃ ይኸውልሽም ደወለልኝ እና እቤት ብቻዬን ተኝቼ ደብሮኛል፣ በእናትሽ ነይልኝ ምናምን ብሎ ጨቀጨቀኝ። ታዲያ ጭቅጭቅ ሲያደርገኝ ጊዜ እንድስ ቆይ ሄጄ ጉዱል ያዋልኩና ተነስቼ ሄድኩ። ከዛ ቤት ደርሼ ትንሽ ቁጭ እንዳልኩኝ አረ በእናትሽ ነይ እንጂ እዚህ ጋር ሁኚ ማለት ምንም ነገር እኮ አናደርግ ምናምን አለኝ። እለያዘኝና በጣም ተናደድኩኝ። እዛ ደግሞ ጉዱን ማየት አለብኝ ብዬ ተነሳሁኝና ከጎኑ ጋዳያም አልኩኝ። ከዛ ለትንሽ ደቂቃ ዝም ብሎ አየኝና በቃ እጁን ላከና ሰውነቴን ቀስ እያለ መነካከት አልጀመረ። እኔም እስኪ እንደው ልታዘበው ማለት ጉዱል ነው አልኩና አረ በቃ በቃ እንዴ ወጅሪት ቆም ብሻል። በቃ ነው ያለት ባለ ትዳር ነው ይላል። ምንድን ነው እንደዚህ የሚያኝ? ወዶሽ ይሆናል። እንግዲህ ይህች ጉዱሌ በእናትሽ አንቺ ልጅ እንዴ ጉሩ እንዲው እያልሽ እኮ ነው ሌላ ጉድ የምታመጪው። በዛ ላይ ደግሞ ከዴብ ጋር መቀመጥ ስለሚሰለችኝ ነው አንቺን የጠራሁሽ።
ሄጄ ጉዱን ማየት አለብኝ። ምን በእናትህ? ምን ለማለፈልገሽ ነው? ከተን ነበርኩ ሆን ብለህ መጣን ሰለማስቀናት ነው። ምን አልሽ? አሁን ይስቀናት። ያልሽ ወስኝ። ቆይ ግን እኔ እሷን አስቀንቼ ምን ይጠቅመኛል? የእውነት አታውቂኝ ማለት ነው? እንዴ? በጣም ነው የምትገርሚው። ለኔ እንዳላስተምር እሺ ባክ ወራን እየጠፋው ረሳ ይመስለኝ አትደውልም። አንቺ መላው አልፈልገ ነው። ኤኒዌይስ ብሩኬ እኔ አንተን ለታ እንዴት አርጊ እንደምልሰው አላውቅም። ሜላት ማለት እኮ ሺ ኢዝ አ ቢግ ጊፍት ፍሮም ዩ አሶ ለማንኛውም እንዴት ናችሁ? ኦ ብሩኬ እኛማ በቃ ክንፍ ብለናል። አይታዋሉ በቷል እኔ እንደሱ አይነት ሴት በህይወቴ አጋጥሞኛል። ከንፈሮቿን አይታችኋል? ጥርሶቿን አስፈት፣ ጡቶቿን አስፈት። ቀስ ብዬ ስነካት እኮ ዲቪ ፈርጅ ነች መሰለኝ። በእናትህ ለነገሩ ዴቪ አንተ በቅርቡ መሄድ አይቀርም። እሱ ቢሆን መላለሁ። ምን ልታረግ? እያት ልጆስኛለ። እባክህ እንደሱ አይነት ሴትማ ታመጠኝ ብሮክ። ምን ሆናል? ስሎው ዳውን ሜን ሞክሬን እዚህ You always surprise me, huh? No. Guzo wada Australia, no?
ምነው? ዳዊት እኮ በጣም አሪፍ ልጅ ነው። ብሩክስ? እኔ እሱን በቀላሉ የምረሳው አይመስለኝ። ቆይ አንቺ ከእሱ ጋር እዚህ ከምትጃጃይ አውስትራሊያ ሄደሽ ሙልቅ ቅብት ያሻልሻል? ኦኬ፣ ይሻል ነበር። በእናትሽ ትንሽ ሌላ ጉድ እንዳታመጭ። ወንዶች ሁሉን ነገር ፊት ለፊት ነው የሚናገሩት። ብሩክ ቢወድሽ ኖሮ ዴቭ ጋር ስትሄጂ ቆይ አይቃወምሽም ነበር? አይመስለኝም። የሚያደርጋቸው ነገሮች ሁሉ ከልቡ እንዳልሆነ ያስታውቅበታል። ቆይ አንቺ መጀመሪያ ደረጃ እሱ ጋር ሄድሽ ፍቅር ልትጀምሪ ነው? ብሩኬ፣ መስታወት አታይም? ዳዊት ግን መስታወት ማየት በጣም ይወዳል። አንተ ደግሞ ይሱ ተቃራኒ። ብቻ ልዩነታችሁ ግርም ነው የሚለኝ። መስታወት ፊትን እንጂ ጭንቅላት እናሳይም ብዬ እኮ ነው። ብሩኬ። አቤት። ሐሙስ እኮ ነው የምንበረው። ከነገ ወዲያ ሐሙስ? ምን ነው ደነገጥክ? አይ ምንም አይደል። ቤተሰቦች እንዴት እንደምሰናበታቸው ጨንቆኛል። ምንም አይነት ስንብት ያስፈልጋችሁ? እና ምንም አይነት አስተያየት የለህም? እንኳን ደስ አለሽ። ልጅ ብሩክ ግባ። አባይ ረፍቱ እንዴት ነው? ቆንጆ ነው አባይ። ከእንግዲህ ልጅነት የለም። በምሰጣችሁ ገንዘብ ራሳችሁን እንደምትለውጡ ቃል ግባል። ብሩኬ፣ ገንዘቡን ይዤልህ እኮ ነው የመጣሁት። አይ አባዬ፣ ገንዘቡን የምትሰጠኝ ያለ ጊዜው ነው። እግዚአብሔር ይስጥ። እኔ አሁን ፍላጎቴ ሌላ ነው። የምሰጥ ገንዘብ እኮ ብዙ ነው። ይኸውልህ ባታሳይኝ ማቆዋለሁ አባዬ። የኔም ፍላጎት አሁን ገንዘብ አይገዛውም። ገንዘብ የማይገዛው ፍላጎት ምን አለ? አለ አባዬ።
አለ። ብሩኬ ከስራ አባ ምን ነው ምንላችሁ? ቼኩን አልቀበልም አለ። ቼኩን አልቀበልም? ስለቆየንበት ተቀይሞ ነው? ብሩኬ ምን ሆነሃል? የተቀየምከው ነገር አለ እንዴ? ምን ማለት ነው? የሆነ ነገርማ ሆነሃል። ከአባትህ ቼኩን ማልቀበልም አለ፣ እራትም አልበላም አልክ። ልጄ ምን ሆነሃል? ማዬ ይሄ ከእናንተ ጋር የሚያገናኘው ምንም ነገር የለም። ምንድን ነው? ቼክ ነው። የምን? እስከ ዛሬ የሰራሽበት ሳንቲም ነው። ብሩኬ አታቅፈኝ? አስመኝም? ብሩኬ ቻው አትለኝም? ሜላት። አቤት። ጫማሽ ተፈቷል። ሰናበተን እዚህ ድረስ መጣ። ሜላት ታለች። ዌይት ብሩክ፣ ብሩክ ቆይ፣ ዌይት ብሩክ፣ ብሩክ ተወኝ በእናትህ። ቆይ ምንድን ነው? ተረጋጋ እንጂ። ከኔ የሚደበቅ ነገር አለ? ካሁን በኋላ ካንተ ምንም የሚደበቅ ነገር የለም። ዴ ሜላት በጣም አፈቅርሻለሁ።
What? አው በጣም ነው ሞዳት ዴቭ ሚላት ያፈቅርሻለሁ አንቺም እንደምታፈቅሪኝ አውቃለሁ የኔ ቆንጆ ፖንሽ ምን ነው ድቤት እንዴ አይደል የሚመጣው መስ እዚህ ጠብቀኝ ወደ ቤት አብረን እንዳለን እሺ ይጅል ተውና ባከ ይጅል ማዘናለሁ በጣም አዘናለሁ ቆጣት ቀጀት እኮ ውጭ ድረስ ነው የሚሰማው ሚላት ሄዳለች አለች እኮ እዚህ ናት አለች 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 እዚህ እኮ ናት አለች እንደዚህ ሆነ ያዩ ሜዳቃታ በቃ እምቢ ብዬ መጣ ስብጫው ነው ልክነሽ ማለት ሁለተኛ እንዳት ሁለተኛ ምን ሆናል ማለት አንድ ነገር ብቻ ቃል ግብልኝ ዳይት የሚባል ልጅ ሁለተኛ እንደማታገኝ ቃል ግብልኝ ኦኬ ስልኬን እኮ ራስክ ነው የሰጠኸው ግን ካልፈልግ ሁለተኛ አላገኘው ሁለተኛ ሲጣናሳስተው ሚላቲ ስለከሽ ስኩናት አንቺ ነገር ልጠይቅሽ ሽመይ እኔ ነገር ሁሉ ሊገባኝ አልቻለም ሚላቲ የነጋበይን ቆንጆ ሽመይ ነጋበ ምንድን ነው የምትለው የምር ነው አልቀለድኩ መቼ? መቼ? ሻልሽ ማለት ነው? እማዬ! አባዬ! እኔና ሜላት ልንጋባ ወስነናል። እንዴ! ምን ማለት ነው ብሩኬ? ስንቴ ነው የምታገባት? ማለቴ አባዬ መሰለ። ያው ሁሉም ሰው አውቆ በሰርግ አንተ እንድትድረ ነው አባዬ። እኔ አባት እያለሁ! ባለ ሰርግ ነው ምድረሽ እዴ ሙት እሺ ሻባይ
አራፍቱን አፍቱን ሲል የለም እንደማየ አፍቱን በእናታችሁ ዲታ አፍቱን ታባይ አራፍቱን አፍቱን እንዴ ከሜላት ጋር ትዳር መስርተናል። ልጅም ወልደናል። በነገራችን ላይ ጓደኛዬ ዳይት ከሜላት ጓደኛ ከሰብለ ጋር ትዳር መስርቷል። ዳይትን አመሰግናለሁ። ያላዩትን የሚስቴን ውበት እንዳያግዞኛል። እስኪወንዶሽ ለምከራችሁ ብዙ ጊዜ ሴቶች ሙሉ በሙሉ የኛ ሲሆን ይቀሉብናል። በጀ ገባውርቅ ከመዳብ ይቆጠራል እንደሚባለው ማለት ነው። ሴት ልጅ ሁሉን ትታ አንተ ጋር ስትመጣት ናቀት። ምክንያቱም በተለየች ጊዜ ታዝናለና። ይኸው አባቴ ከሰጠኝ ብዙ ንብረት ይልቅ በሜላት ደስተኛ ሆኛለሁ። ዋው! ደስ ሲል የኔ ፍቅር ይወቴን ይመስላል። የናንተስ?